አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር በ3 ወር በ5 ወር ህንፃ ተገንብቶ ማለቅ ለኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። እናት እድሜ ይስጥህ። እነዚህ ደስ እንዳለኝ ደግሞ ልጆች እንድታስደስትልኝ በጣም ደስ ብሎኛል። ደስ ይበልህ፣ እድሜ ረጅም ይሆንልኝ። እናት እድሜ ረጃችን ፎቅ የሰራው የደሚላ እድሜም እንደዚህ ፎቅ ያድርግልን። እናት እድሜ ይስጣችሁ። የእኛን ኢትዮጵያን የማበልጸግ ሀገር የመቀየር ከሌብነት የመራቅ ተክቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የኛ ፍላጎት ይሄ ነው። በዚህ መንገድ የእጃጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። በስንዴ በግሪን ሌጋሲ በኮሪደር ልማት በክረምት በጎ ፍቃድ በሚሰሩ ስራዎች በትምህርት ቤት ግንባታዎች በዳቦ ፋብሪካ ግንባታዎች በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አድናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው።